መቼ ነው የሚመጣው? ይልጅ በን ማን ማን አባቴ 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 አለ አስቆም ልሻረክ ብራዘር ይስማ አለሽ ጅልስና ነሽ ታውቂ አ ብቻ ነው የቀረው። ምን ችግር አለው? ጀለስ እኮ የማናገር ነገር አለኝ ብያ ነው የቀረው ታልኩ። እሱ ማብሮ ይሰማል። ጸዴ ጀለስ ነው መጨረሻ። ከደሴ ልመጣችሁ ምገር መጀረስ ነው። እኛውም ብቻ አለው ሚስጥር አንድ የማወራ በጣም አሪፍ ነው።